ወይዘሮ ማርታና አቶ ደመቀ ሶስቱ ህጻናትም እነሱ ቤት ከብዙ ነገር አኳያ ሊያቆያቸው እንደማይችሉ ተገነዘቡ። ከኤች አይ ቪ ቫይረስ ጋር የሚኖሩት ህጻናት እንደሌሎቹ ህጻናት አይደሉም። የተለየ ትኩረት ያስፈልጋቸዋል። ስለ በሽታው፣ ስለ ቫይረሱ በቂ ግንዛቤ ባላቸው ሰዎች እንክብካቤ ሊደረግባቸው ይገባል። ግቢ ውስጥ ያሉ ሰራተኞች ብዙዎቹ ስለ ኤች አይ ቪ ቫይረስ ጋር የሚኖሩ እንደማያውቁ ወይዘሮ ማርታ እና አቶ ደመቀ ቢያውቁም አንድ ቀን መስማታቸው አይቀርም የሚል ስጋት አላቸው። ያ ደግሞ በዚህ ሂደት በተለይም በአምለ ዞን ላይ ሊፈጥር የሚችለው የመገለል ስሜትና ጭንቀት ባልና ሚስቱን አላጡትም ነበረ። አምለ ዞን በተሻለ ጤንነት ላይ እንዳለች ካረጋገጡ በኋላ ከኤች አይ ቪ ቫይረስ ከሚኖሩ ህጻናት የሚቀበል ድርጅት ማፈላለግ ጀመሩ። አንድ የህፃናት ማሳደጊያ የድርጅቱን ስም መጥቀስ አስፈላጊ ባለመሆኑ ትተነዋል። እንደዚህ አይነት ልጆች እንደሚቀበል ሰሙ። ከድርጅቱ ኃላፊዎች ጋር ተነጋግረው ማለቅ ያለበትን ጉዳይ ጨረሱ። ሁሉ ነገር ካለቀ በኋላ ወይዘሮ ማርታ አመለ ዘውድን ጠርተው ለእናንተ የሚሆን አንድ ጥሩ የህፃናት ማሳደጊያ አለ፣ እዚያ ወስደናችሁ ያቋረጥናቸውን ትምህርት ትቀጥላላችሁ አሏት። እሺ አለች አመለ ዘውድ። ትምህርት ልጀመር መሆኑን አስደስቷት እናም በ1996 ዓ ም እንደ ኤሮፓያን እንደ እኛ አቆጣጠር በመጀመሪያ ላይ እናመለ ዘውድ ወደ ወይዘሮ ማርታ በመኪናቸው ህፃናት ማሳደጊያ ወሰዷቸው። ቡታጀራ አቅራቢያ እንዳለው የፕሮጀክት መርሲ ህፃናት ማሳደጊያ ሁሉ በእነዚህ ህፃናት ማሳደጊያ እንደነሱ ወላጃቸውን በተለያዩ ምክንያት ያጡ አሳዳጊ የሌላቸው ልጆች ይኖራሉ። ወደ ህፃናት ማሳደጊያ እንደገቡ በመጀመሪያ እንደነሱ ያሉ ህፃናት የሚኖሩበት መኝታ ክፍል ነበረ እንዲተኙ የተደረገው። መዝሙር ከመማራቸው በስተቀር መደበኛ ትምህርት መማር ገና አልጀመሩም ነበረ። ሚካኤል ታደለ ሁል ጊዜ ከሌሎቹ ህፃናት ጋር ይጫወታሉ። ጓደኛ ሚካኤል ለማፍራት ጊዜ አልወሰደበትም። በግቢ ውስጥ ለህፃናት የሚሆን ብስክሌት ነበሩ። ብስክሌት እንደ ልብ እየነዱ ይደሰታሉ፣ ይዝናናሉ። ከቁርስ በተጨማሪ ጠዋት በፌስታል ተሞልቶ የሚመጣ ብስኩት በልጆቹ ፊት ሲዞር ማንም ልጅ ትንሽ እጅ የቻለችውን ያህል ብስኩት ማፈስ ይችላል። ሚካኤል ታደለ የህፃናት ማሳደጊያ ወደዱት። ከሁሉም በላይ የወንድማቸውን ደስታ ለአመለ ዘውድ የደስታ የሐሴት ምንጭ ሆነላት። ወደ ህፃናት ማሳደጊያ ከገቡ ከሶስት ሳምንት በኋላ ግን አንድ ቀን ከነበሩበት የህፃን መኖሪያ ግቢ በአጥር ወደሚለየው የአዋቂዎች መኖሪያ ህፃን ተዘዋወሩ። አዲሱ መኝታ ክፍላቸው አንድ ፎቅ ላይ ነበር የሚገኘው። ከበታቻቸው ምድር ባለው መኝታ ክፍል ህፃናት ልጆች ያሏቸው እናቶች ይኖራሉ። የእነሱ መኝታ ክፍል ተጋሩ ግን በሙሉ አዋቂ ሴቶች ነበሩ። ብዙዎቹ ጤነኛ አልነበሩ፣ አንዳንዶቹ ያስፈራሉ። ከሴቶቹ አንዷ አንድ ጆሮዋን አብጦ የስጋ ኳስ እንደ ሎቲ አንጠልጥሏለች። ይህ ለልጆች የሚያስፈራ ተጽዕኖ ነበረው። አለቅጥ፣ ወፍራም፣ ከአልጓ መውረድ መንቀሳቀስ የማችል አንዲት ሴት ነበረች። ሰውነቷ ላይ የተሰቀለው ጮማ አጥንቶቿን ለመሸከም አቅም አንሷቿም። ሽንት ቤት እንኳን መሄድ ስለማችል የምትጸዳዳው ይህ ቃል ለራሱ ተቃራኒ ነው። እዚያው አልጋ ላይ ነበረ። በዚህ ምክንያት የክፍሉ ጠረን ዘውትር ይበከላል። ሌላው የአእምሮ ህመምተኛ የሆነች ሴት ደግሞ አለች። ትልልቅ አይኖቿን ሙጫ ናቸው። በድንገት አንድ ሰው ላይ ካረፈ በቀላሉ አይነቀልም። ፍጥጥ ብላ የምታይ ሰው መጨነቅና ምቾት ማጣት ግድ ነው። ታክታ በህፃናት ልብ ውስጥ ፍርሃት ይሰርጻል። ጀርባ ቢሰጧት እንኳን ሰርስራ የሚገብ የሚመስል አሸባሪ አስተያየት ነበር የምታየው። አንዷ ደግሞ ሰው ሊቀርባት ኡኡ ብላ ሀገር ምድሩ በጩኸት ታደብላልቀዋለች። ምንም ቁጥብነት የሌለው ኃይለኛ ጩኸት የሶስቱ ህፃናት ልብ እንደ ደውል ምላስ በጎድን አጥንት መሃል ይገባል። እጅግ ቀዝቃዛ ውሃ ሳያስቡት ላያቸው ላይ የተቸለሰ ያህል በድንጋጤ በፍርሃት ሰውነታቸውን ታንዘፈዝፈዋለች።
በክፍል ውስጥ ያሉ ጤነኛ የሚባል ሴቶች ደግሞ በሶስቱ ህጻናት አይን ጤንነት ላይ ያጠራጥራሉ። ቀን ብቻ ሳይሆን በኩል ሌሊትም ያልፋሉ፣ ይንጫጫሉ፣ ክፍል ውስጥ ይሯሯጣሉ፣ ይዘፍናሉ። መኝታ ክፍሉ ሰራተኞቹ ቀን ከሌሊት የሚታትሩት 24 ሰዓት የሚሰሩ ፋብሪካ ያስመስሉታል። ለእብድነት አምስት ጉዳይ የሆነ ቀልድ ይቀልዳሉ። የፕላስቲክ መታጠቢያ ይዛ ትፉ ትፉ እያለች በክፍል ውስጥ ያሉትን ሁሉ ከአልጋ አልጋ የዞሮች በማስተፋት ቀለልኩ ላይ የምታስብ ያለ አግባብ የምትደሰት አንዲት ሴት ነበረች። የመጀመሪያ ቀን ወደ እነ ሚካኤል ማስታጠቢያ ይዛ ስትቀርብ ሚካኤል ግራ ተጋብቶ በፍርሃት ተውጡ። አንዴ እንዴ እሱ እኮ ቀጥሎ የብዙ የመኝታ ክፍል ተጋሮች ምራቅ የተመረገበት ማስታጠቢያ፣ በሌላ አፍታ ደግሞ እህቱን አይነበርም ትፋ እንጂ ስትለው ታያቸዋለች። እነሱ ህጻናት ናቸው ተብላ አለፈቻቸው። ሌላ ቀን የአስቀያሚ ኮሜዲ ደገመችው። መታ ከፊታቸው ስትገተር ምጽዓት በሚል የኔ ቢጤ ትዕግስት ስለጠበቀቻቸው ህፃናት ምራቃቸውን ከማውጣት በስተቀር ምንም አልነበራቸውም። ትፉ ትፉ ዋ ትፉ። ብዙ ጊዜ ለማደር ብቻ ነበር ክፍላቸው የሚገቡት። በተለይ ሚካኤል የመኝታ ክፍሉ እጅግ ጠልቶን ነበረ። ጠዋት በማለዳ ውልቅ ብሎ ይወጣና ማታ ምሽቶ ባመለዘው ተለምኖ ይገባል። አረ ተውና ተው ሚካኤልን ተው፣ ብርድ ይመታል እንግባ ትለዋለች። እምቢ አልገባም፣ እምቢ እምቢ እምቢ፣ እዚህ ውጭ ነው የማድረው ይላታል ትከሻውን እየሰበቀ። ምኑ ላይ ልታድር ነው? ሲሚንቶ ድንጋይ አይደል እንዴ? እሱ ይቀዘቅዛል እኮ። እዚህ ቁጭ ብዬ ያድራለሁ። አይሆንም ሚካኤል፣ ብርድ ይመታል፣ ያማል። ዋ ትለምነዋለች። ደግሞ ብትታመም ያንቺ ከአልጋ የማትወርድ ወፍራም ሴትዮ አይታታል አይደል? ልክ እንደሱ አልጋ ላይ ተኝተ ስለምትውል ጭራሽ እንዲያውም ውጭ መውጣት አትችልም። የባሰ የሚጠላው ነገር ነግራ ስለምታሳምነው ዝም ይላታል። በል ናናና ና ተነስ እንግባ። እጇን በእጁ እንደያዘ ይዘረጋላታል። ምርጫ የለውም። ቅፍፍ እያለው ማታ ወደሚገባበት ገሃነም ይጎተታል። እኛ እዚህ መኖር አንፈልግም አልናቸው። ለምንድነው ወደ ህፃናት ክፍል የማይመልሱ? ካልሆነ ለምን እነማማ አይጠሩልንም? አጥጋቢ መልስ ባይሰጥም ሚካኤል ትንሽ ቆሽቱ እያረረች አመለዘውድን ይጠይቃል። እሷም ያን ያህል እንደጠላችው ግን አሳምሮ ያውቃል። እስቲ ነገ ደግሞ ሴትዮዋን እናነጋግራታለን ትለዋለች። ወደዚህ ክፍል ከተዘዋወሩ በኋላ የድርጅቱ አስተዳደር አሁን ካለበት ክፍል እንዲያስወጣቸው ወደ በፊት ክፍላቸው እንዲመልስላቸው ደጋግሞ ጠይቀዋል። አስተዳደሩ ለሊዝ ስላለው ረብሻ ጫጫታ ስለ ክፍሉ ተጋሪዎች ምንም በጥልቀት አያውቅም። እናም ለህፃናቱ አቤቱታ ተገቢ ትኩረት አልሰጠውም ነበረ። እናንተ እዚህ የሚሆን አሁን ያላችሁበት ክፍል ነው፣ እስክትለምዱት ነው ነበር የመጀመሪያው መልስ ያላቸውም። ስለምንድን ነው እኛ የሚሆነው ለእናንተ የሚሆን የሚለው አባባል አመለዞድ ከነከናት። እኛ ምን ስለሆን ነው ከሌሎቹ ልጆች የምንለየው ብላ ጠየቀችው። መልሷ በከፊል ብትገምትም ከሴትዮዋ አንደበት መስማት ፈልጋ ነበረ። ሴትዮዋ ላፍታ ዝም ብላ አዩዋትና የተሻለ ቦታ እንፈልግላቸዋለን አሉ። ለምንድነው መጀመሪያ ወደዚህ የመጣ ነው? ያጠፋነው ጥፋት አለ እንዴ? ጥፋት ስላጠፋችሁ አይደለም። ታዲያ ለምንድን ነው? የህፃናት ክፍል ስለሞላ ነው፣ በጣም ተጨናንቋል። ለእናንተ ምርጫ ስላልነበረ ነው እዚህ ያቆየናችሁ። እኛ ግን አልተጨናነቀም ነበረ እኮ። ሳይጨናነቅ ወደዚህ እንዳመጣናችሁ ተጨናንቋል። አመለዞር አስተዳደራ የሚላትም ባያሳምናትም ዝም አለች። በህፃናት ማሳደጊያ ኤች አይ ቪ ኤድስ ፖዘቲቭ ህፃናት የሚያድሩባቸው ክፍሎች ቢኖሩ ጢም ብሎ ሞልቷል። ለሶስት ህፃናት ብቻ አልነበረም። ወደዚያ ወደ አዋቂ መኖሪያ ከመምጣታቸው በፊት ህፃናቱ ማሳደጊያ ቀደም ብለው እና ለምዘውድ ያስገቧቸው ከቫይረስ ነፃ የሆኑ ህፃናት የሚተኙበት ክፍል ውስጥ ነበረም። በኋላ ግን ህፃናቱ ከሌሎቹ ህፃናት ጋር ጓደኝነት ሲመሰረቱ አብረው ሲጫወቱ ሞግዚት ስጋት አደረባቸው።
ኤችአይቪ ኤድስ አብሮ በመጫወት ባይተላለፍም ስለ በሽታው በቂ ግንዛቤ ስላልነበራቸው ሞግዚቶቹ አብሮ የሚኖሩት ልጆች ህፃናት ስለሆኑ ራሳቸውን ከኤችአይቪ ኤድስ መጠበቅ አይችሉም። ባለማወቅ ቫይረሱ ሊጋባባቸው ስለሚችል ጓደኛ ሊያደርጓቸው አብረው ሊጫወቱ ከማይችሉ አዋቂዎች ጋር ብናደርጋቸው ይሻላል በማለት ነበር አዋቂዎች ሴቶች ወደሚኖሩበት መኝታ ክፍል እንዲዘዋወረ የተደረገው። ልጆቹ ወደ ማታ ወደ መኝታ ክፍላቸው ሲገቡ ቀጥታ ወደ አልጋቸው ያመራሉ። እሺ እንዴት ነው ጎረምሳው? ለመሆኑ የት ነው የምታድረው? እኔ እኮ ቀኑ ሙሉ እዚህ ክፍል ውስጥ አላየሁም ትለዋለች አንዷ። ሚካኤል አልጋው ላይ ሆና ጸጉሯን በወፍራሙ ሹራብ እየሰራች ቤቱ ያለው ዙረት ለምዶት ይሆናል፣ ትንሹ ዱርዬ ሳይሆን አይቀርም። ሌላኛዋ ጤነኛ መሳይ ሳቅ እያለች ትመልሳለች። ያስጠሉታል። ጨዋታው ቶሎ አውልቆ ጫማውን ቶሎ አውልቆ ብርድ ልብሱ ውስጥ በፍጥነት ገብቶ ይከናነበ። ትኩረት ለአንድ ደቂቃ እንኳን እሱ ላይ እንዲሆን አይፈልግም። ታዲያ በእድሜ ለጋ መሆኑ ጠቅሞታል። ቶሎ እንቅልፍ ይወስዷል። አመለ ዘውድና ሚካኤል ግን ሴቶቹ ከአልጋ አልጋ ብቻ ሲሆን ከክፍል ክፍል በሚሻገር ድምፅ ጮክ ብለው ስለሚያወሩ ስለሚንቀሳቀሱ ይቸገራሉ። ጤነኛ የሚመስሉ ሴቶች ክፍሉ በሶምሶማ እየተሯሯጡ እንደ ህፃናት ይላፋሉ። ጫጫታ ረብሻ ረገብ ብሎ እና አመለ ዘውድ ድክም ድካም አሸንፏቸው ሸለብ ቢያደርጋቸው እንኳን በሌላ ክፍል ያለው የሚረብሽ ድምፅ ያነቃቸዋል። ወይ ካልሆነም ከጤነኛ መሳይ ሴቶች አንዷ የቆየ ትዝቷ የተቀሰቀሰባት ዘፈን በእንባ አቀረች ተመስጦ ጮክ ብላ እያንጎራጎረች ምናልባት በጭብጨባም በዳንስም እየታጀበች ሊሆን ይችላል። እንዲያው ሲዘፍኑ ሲጫወቱ የመኝታ ክፍሉ የሚያብለጨልጭ ብርሃን የሌለው የምሽት ጨረር ጭፈራ ቤት ያስመስሉታል። አይተኙም እንዴ? ይላል ሚካኤል በብድሩ ውስጥ ተከናንቦ ብስጭጭጭጭጭጭጭ እያለ። አመለ ዘውድ ብርድ ልብሱን እየገለጠች አንዴ ወደ ሴቶቹ፣ ሌላ ጊዜ ደግሞ ወደ ወንድሞቹ አልጋ እያየች ራሷን እስኪያማት ግራ ትጋባለች። የድርጅቱ አስተዳደር ለአቤቱታ ፈጣን መልስ ባለመስጠታቸው ትናደዳለች። እናትና አባት ቢኖረኝ እንደዚህ አንሰቃይም ነበር ብላ ሆዷን ሆድ ይብሳታል። ወላጆቹ ያጡ የሞት ልጅ በመሆናቸው አጥንቷ ድረስ ዘልቆ ይሰማታል። ሐዘን ወሰን የለሽ ይሆንባታል። እንባዋን በብርድ ልብሱ ጫፍ ተከናንባ በብዛት ታፈሰዋለች። ወንድሟ በጣም እንደፈራ ካስተዋለች ወደ አልጋው ሄዳ ልታረጋጋው ትሞክራለች። አይዞ ታዴ፣ ሚካኤል አይዟችሁ ትላለች። አስተዳደሩ ከዚህ ህይወት አንድ ቀን እንደሚላቀቁ ተጨባጭ ተስፋ ሲሰጧት ባለመቻላቸው ትበሳጫለች። በሚቀጥለው ቀን አቤቱታ ልታሰማ አስተዳደሯ ጋር ወንድሞቿን ይዛሃት ትሄድና ምንም የሚለወጥ ነገር አልነበረም። አንድ ቀን ወደ ህፃናት ክፍል እንዲመልሷቸው መጠየቅ ተስፋ አስቆራጭ መሆኑን አሰበችና ሚካኤልን ይዛ ወደ አስተዳደሩ ቢሮ ገባች። ወደ ቤተሰቦቿ ይደውልልኝ፣ እዚህ መኖር አንፈልግም አለች እንባ ሳግ እየተናነቃት። ለምን? አስተዳደሯ ግራ ተጋብታ ጠየቀች። ደጋግሜ ነገር ይወጣሉ፣ የሚያስፈሩ ሴቶች አሉ፣ ይጮሃሉ፣ ይላፋሉ፣ ይጨፍራሉ፣ መተኛት አልቻለም አለች አመለ ዘውድ። እንፈልጋለን፣ እዚህ መኖር አንፈልግም፣ በቃ ቤተሰቦቻችን ይጠሩልን አለ ሚካኤል። ጮክ ብሎ ማልቀስ ጀመረ። አስተዳደሩ ህፃናቱን ተራ በተራ በዝምታ ሲያዩአቸው ቆዩና ሳያስቡት ነበር እነዚያ ልጆች ህፃናት ክፍል ሊገቡ አይችሉም። አሁን ያሉበት ክፍል ደግሞ እጅግ ጠልተውታል። ለቤተሰቦቻቸው ደውለው እነሱ አንድ መፍትሄ ቢፈልጉ ይሻላል። በቃ እሺ፣ ለቤተሰቦቻችሁ እደውላለሁ ብለው ሸኟቸው። እነ ወይዘሮ ማርታ የስልክ ቁጥር ከልጆቹ ፋይል ውስጥ አግኝተው ደወሉ። ልጆቹ ህፃናት ማሳደጊያ እንዳልወደዱትና እሳቸው ሊያገኙ እንደሚፈልጉ ሲነግሯቸው ወይዘሮ ማርታ እጅግ በጣም ደነገጡ። ልጆቻቸው ወደ ቤት
ተመልሰው መጥተው ከነሱ ጋር ሊኖሩ አይችሉም። የህፃናት ማሳደጊያ ኑሯቸው ደግሞ ጠልተውታል። ምን ይሻላል አሉ። ሌላ የኤች አይ ቪ ፖዘቲቭ የሆነ ህፃናት የሚያሳድግ ድርጅት እንዴት ማግኘት እንችላለን ብለው ወይዘሮ ማርታ ከባለቤታቸው ጋር ተጨነቁ። ባልና ሚስት ሌላ ሶስተኛ ልጅ የሚሆን የህፃናት ማሳደጊያ በትጋት ማፈላለግ ጀመሩ። አመለ ዘውድ ብቻዋን ከወንድሞቿ ጋር አስተዳደር ከመጨቃጨቅ አልቦዘነችም። ሌላ ክፍል ቀይሩልን የሚል ሀሳብ ትተውታል። እዚህ መኖር አንፈልግም፣ ቤተሰቦቻችን ይጠሩልን ማለቱን ገፍተውበታል። ከለቅሶ ጋር ደውዬላችኋለሁ እንመጣለን ብለዋል። ይመጣሉ ስላልተመቻቸው ይሆናል ብለው አስተዳደር ሊያግባቧቸው ይሞክራሉ። እነዚያ አዋቂዎች ጋር ከመጡ ነፍስና ስጋ በሚያሸብር ፍርሃት ሰቆቃ መሰቃየታቸው ሳያንስ ህፃናት ክፍል እያሉ ከቁርስ በኋላ የሚበሉት የሚወዱት ብስኩት ማግኘት እንኳን አልቻሉም። በህፃናት ምድር ባለው መኝታ ክፍል ለሚኖሩት ህፃናት ልጆች ላሏቸው ሴቶች ለህፃናት ልጆች ተብለው ብስኩት ይሰጣቸዋል። እንደ አዋቂ ክፍል በሚታየው አንደኛ ፎቅ ላይ በሚገኘው የነ አመለዘውድ መኝታ ክፍል ምናልባት ከታች የተረፈ ብስኩት አልፎ አልፎ ቢመጣ ነው። ቢመጣም እነ አመለዘውድ ግን ማን ሰጥቷቸው አዋቂ ተብዬ ብስኩትን ለማግኘት ይራኮታሉ። ሚካኤልና ታደለ የአዋቂው የህፃናት መኖሪያ ቤት ከሚለዩ አጥር ማዶ በነበረበት ጊዜ ብስክሌት ባሰኞ ጊዜ ነና ነበር። በዚህ በአዋቂዎች ግቢ ብስኩት የለም። ከላይኛው የህፃናት ግቢ ብስኩት ብስክሌት እየነዱ ወደዚህኛው ግቢ የሚገቡ ህፃናት ግን ነበሩ። ህፃናቱ የሚነዱት ብስክሌት ሊለቁላቸው እንኳን ቢፈቅዱም በዚያ ግቢ የነበሩት ነዋሪ ስለሆኑ ሚካኤልን መንዳት እንደማይፈቀድለት ነግረውታል። ይማራሉ የነበሩት የሙዚቃ ትምህርትም እዚህ ግቢ ከገቡ በኋላ ቀርቷል። ለልጆቹ ይህን ያህል በበደል ላይ በደል ነበረ። አመለ ዘውድ አስተዳደሮች ችግራቸውን እየሰሙ ዝም ማለታቸው እጅግ ስላበሳጫት ጠፍታ ወደ ኮተቤ ስለመሄድ አሰበች። በር ላይ 24 ሰዓት የሚጠብቁ ዘበኞች አሉ። አጥጋቢ ምክንያት ከሌለ በተለይም ልጆች ከግቢ መውጣት አይፈቅድላቸውም ነበረም። አንድ ቀን በበሩ አንድ የጭነት መኪና ቆማ አመለ ዘውድ በጭነት መኪና ተከልላ ወደ በሩ አድፍጣ ተጠጋች። በኋላ ጎማውን ተከትላ ቆመች። ዘበኛ ወደ ቤት ገባ ሲል ድምጿን ሳታሰማ ሹልክ ብላ ከግቢ ለመውጣት ነበር የተዘጋጀችው። የዘበኛው ቤት በር ላይ ቁጭ ብላ የነበረው ዘበኛ ድንገት ተነስቶ ወደ ቤት ገባ። ሮጥ በሩ ጋር ሮጣ በሩን ከፍታ ለመውጣት ስትዘጋጅ የቆየች ቢሆንም እግሮቿ ተሳሰሩባት። ወንድሞቿን ለአንድ አፍታ ቀን ምናልባት ለጥቂት ሰዓታት ብቻቸውን ጥላል መሄዱ ከበዳት። በቆየችበት ልሂድ ልቀር እያለች ስታመነታ የጥበቃ ሰራተኛው ተመልሶ መጥቶ የቀኑን ብዙ ሰዓታት ተቀምጦ ከሚያሳልፍበት ወንበር ላይ ተጎለተ። ዘበኛው ከተቀመጠበት ሳይነሳ የጭነት መኪናው ጭሱን አብልቁልቆ ተንቀሳቀሰ። ያመለ ዘውድ ጠፍቶ ወደ ኮተቤ መሄድ እቅድ እንደ መኪናው ጭስ ተበትኖ ቀረ። ከግቢው እንደምንም ብትወጣ ሰዎች ጠይቃ ኮተቤ የሚወስድ የከተማ አውቶቡስ ላይ ለመሳፈር ተስፋ አድርጋ ነበረ። እንግዲህ ውድ ቻናላችን ቤተሰቦች ያልተኖረ ልጅነት ክፍል 16 ይህንን ይመስል ነበረ። ይህ የቤት ሁለገብ ዩቲዩብ ቻናል ነው። በክፍል 17 እስከምንገናኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ቦታን በመጫን ቤተሰብ እንድትሆኑ ጋበዝ ናችሁ። ሀሳብ አስተያየት ካላችሁም ኮሜንት ላይ አስፍሩልን። በሚቀጥለው ክፍል እስከምንገናኝ ለዛሬ አበቃን። ያልተኖረ ልጅነት ክፍል 17 በሚቀጥለው ጊዜ ይዘናችሁ እንቀርባለን። ለዛሬ ግን አበቃን። ይህ የቤት ሁለገብ ዩቲዩብ ቻናል ነው።